በትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል ከዚያም እንዲህ አለኝ ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው በመንፈሴ እንጂ በኃይልና በብርታት አይደለም ይላል እግዚአብሔር ጸባዖት በመንፈሴ እንጂ በኃይልና በብርታት አይደለም ጥያቄው በኃይልና በብርታት የማይሆነው በመንፈሴ ደግሞ ይሆናል የሚለው የዚህ ክፍል ሐሳብ ምንድነው ምንድነው በብርታት ላይሆን የቻለው ነገር ምንድነው በጉልበት ላይሆን የቻለው ነገር እግዚአብሔር በብርታት አይደለም በጉልበት አይደለም በመንፈሴ ነው የሚሆነው ያለው ጉዳይ ምንድነው በነዘካርያስ ሕይወት ወይም ደግሞ እዚህ ቦታ ላይ የሚናገርለት በዘሩባቤል ሕይወት ሊፈጸም ያለው የእግዚአብሔር ፕሮግራም ምንድነው ብላችሁ ከጠየቃችሁ በዘሩባቤል እጆች የተጀመሩ ሥራዎች በዘሩባቤል እጆች እንዲፈጸሙ በዘሩባቤልና በሥራው መደምደሚያው መካከል የገባ ታላቅ ተራራ የሚባል እንግዲህ ታያችሁ በዘሩባቤል የተጀመረ ሥራ አለ ምን ያህል ፐርሰንት ሥራው እንደሄደ ባናቅም የዘሩባቤል እጆች የጀመሩትን ሥራ የዘሩባቤል እጆች ወደ ፍጻሜ እንዳያመጡት በዘሩባቤልና በሥራው ድምዳሜ መካከል የገባ ታላቅ ችግር የገባ ታላቅ ተራራ ዘሩባቤል የጀመረውን እንዳይጨርስ በዘሩባቤል የተጀመረው ወደ መደምደሚያው ወደ ፍጻሜ እንዳይመጣ ስለመጣው ታላቅ ተራራ ስለመጣው ታላቅ ችግር በነቢዩ ዘካርያስ አማካኝነት እግዚአብሔር ለዘሩባቤል እንደዚህ ይለዋል አሁን በመንፈሴ እንጂ በኃይልም በብርታትም በጉልበትም በምንም አይደለም ይሄ ነገር የሚሆነው በምኔ ነው በመንፈሴ ነው እነ ዘሩባቤል የጀመሩት የቤተ መቅደስ ሥራ ኢየሩሳሌምን የማደስ ሥራ እግዚአብሔር በነ ዘሩባቤል አማካኝነት ከባቢሎን ምርኮ በኋላ እየሰራ ያለው ነገር አሁን እግዚአብሔር ወደ መደምደሙ እንዲመጣ ጉልበት ጥሩ ነው አሁን በችሎታ ማይታለፍ በኃይል ማይታለፍ አንድ ታላቅ ተራራ በፊታችሁ ስላለ እንግዲህ አሁን በጉልበት ልትሄዱበት አትችሉም በኃይልም ልትሄዱበት አትችሉም በሆነ ጥረት በኩል አደርሱበትም አሁን አለ እግዚአብሔር በመንፈሴ የተጀመረው እንዲጨረስ ያ መልካም ነገር ወደ መደምደሚያው እንዲመጣ አሁን በምኔ ትችላላችሁ አለ በመንፈሴ ትችላላችሁ ወዳጆቼ ሆይ ይህንን ዘመንን እንደ እግዚአብሔር ነቢይ ስመለከት በተለይ አሁን እየገባንበት ያለው ሲዝን በቀደመው ሲዝን በሄርንበት ሲስተም በሄርንበት ቴክኒክ በሄርንበት ታክቲክ በሄርንበት የሆነ ነገር የምናልፈውም ደግሞ በእኛ የተጀመረውን ወደ ፍጻሜ ምናመጣውም በዛ በድሮ በነበረው ሁኔታ አይመስለኝም እግዚአብሔር አንድ ሲዝን ቀይሯለሁ በእግዚአብሔር መንፈስ ብቻ በእግዚአብሔር ችሎታ ብቻ በእግዚአብሔር ጸጋ ብቻ የጀመርነውን የእግዚአብሔር መንግስት ሥራ የጀመርነውን የወንጌል አገልግሎት ወደ ፍጻሜ እንድናመጣ አያችሁ በቤተ ክርስቲያን በኢትዮጵያ ቤተ ክርስቲያን በተለያዩ የእግዚአብሔር ሰዎች የተጀመረው የወንጌል አገልግሎት የተጀመረው የእግዚአብሔር ሥራ ያ መልካም ጅምር ወደ ፍጻሜው እንዲመጣ ፕሮግረስ እንዲኖረው ወደ ቀጣዩ ሌቭል ወደ ቀጣዩ ነገር እንዲገባ አሁን ሲስተማችንን የምናስቀምጥበት ችሎታችንን የምናስቀምጥበት ገንዘብ ቴክኒክ ምናምን የምንላቸውን የምናስቀምጥበት በእግዚአብሔር መንፈስ ግን የምንስነሳበት ዘመን መጥቷል በእግዚአብሔር መንፈስና በእግዚአብሔር መንፈስ ብቻ ራሱ መንፈስ ቅዱስ ራሱ የእግዚአብሔር መንፈስ ያለምንም አጋዥ ያለምንም አጨብጫቢ ያለምንም ደጋፊ የእግዚአብሔር መንፈስ በባሪያዎቹ በቤተ ክርስቲያን እየተገለጠ የወንጌልን አገልግሎት የክርስቶስ ኢየሱስ በመስቀል ላይ የተጀመረውን አጀንዳ ወደ መፈጸም የሚያመጣበት ዘመን ላይ ነው ያለነው እግዚአብሔር እንደዚህ ብሎኛል በመንፈሴ እንጂ ይህን መልእክት የምትሰሙ ሰዎች ወደ ዋናው ነገር እንድትመለሱ እግዚአብሔር ይፈልጋል ጥቂት አገልግሎት ላይ ያለን ሰዎች እናውቃለን አያችሁ ብዙዎች ሲስተም አላቸው ብዙዎች ብዙ አይነት ቴክኒክ አላቸው ብዙዎች የገንዘብ አቅም ወይም ደግሞ ኮኔክሽን የአገልግሎት መሰረቱ እንደሆነ ያስባሉ አሁን ግን በኮኔክሽን በሲስተምም በቴክኒክም በገንዘብም በምንም የማናልፈው ታላቅ ተራራ በኢትዮጵያ ቤተ ክርስቲያን ፊት ቆሟል ይህንን የዘረኝነት ተራራ ይህንን የሃይማኖት ተራራ ይህንን ያረጀ ነገር በምንም የኢትዮጵያ አብያተ ቤተ ክርስቲያናት አያልፈውም ወደ እግዚአብሔር መንፈስ ካልተመለስን ራሳችንን ሰሚት ካላደረግን ራሳችንን ለእግዚአብሔር እስካላስገዛ በእግዚአብሔር መንፈስ በመጽሐፍ ላይ የምናገኛቸው ያ በኢየሩሳሌም የጀመረው መንፈስ ቅዱስ ሪቫይቫል መንፈስ ቅዱስ ሥራ መንፈስ ቅዱስ ብቻውን የሚሰራበት ያ ዘመን ላይ ካልተመለስን ድረስ በቴክኒክ የማናልፈው ዘመን በኮኔክሽን የማናልፈው ዘመን በገንዘብ አቅም የማናልፈው ዘመን በስብሰባ የማናልፈው ዘመን አገልግሎት
not experience የማናልፈው ዘመን ደርሰናል ታላቅ ተራራ በፊታችን አለ ኢትዮጵያ ቤተ ክርስቲያን ይሄንን ታላቅ ተራራ ይሄንን የዘረኝነት ተራራ ይሄንን የሃይማኖት ተራራ ይሄንን ጌታን የለመደ ተራራ በምን መታልፈው ይመስላችኋል በእግዚአብሔር መንፈስ ብቻ እንጂ ወደ መንፈስ ቅዱስ እንመለስ ወደ እግዚአብሔር መንፈስ እንመለስ ወደ ኦሪጅናሉ ነገር እንመለስ አያችሁ ለሐዋርያት የወንጌል ተልእኮ ሲሰጥ እስከ ምድር ዳርቻ ድረስ ይሄንን የኢየሱስ ክርስቶስን ወንጌል ይዘው እንደሚሄዱ በኢየሩሳሌም በሰማርያ በይሁዳ እስከ ምድር ዳርቻ ለክርስቶስ ኢየሱስ መነሳት ምስክር እንደሚሆኑ የእግዚአብሔር ሥራ በእነሱ እንዲሰራ ኢየሱስ ሂዱ ካለ በኋላ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ነቦ በኢየሩሳሌም ግን ቆዩ እስከ መቼ መንፈስ ቅዱስ በእናንተ ላይ እስከሚመጣ ድረስ መሄድ ትርጉም የሚያገኘው አገልግሎት ትርጉም የሚያገኘው በገባችሁበት ሁሉ ተጽዕኖ ማምጣት የምትችሉት በገባችሁበት ሁሉ የእግዚአብሔር ሞገስ በእናንተ ላይ የሚሆነው ተናግራችሁ ብቻ አይደለም በቆማችሁበት ሥራ እንዲሰራ ከፈለጋችሁ እናንተ ወዳጆቼ ወደ መንፈስ ቅዱስ እንመለስ ዘንድሮ በኢትዮጵያ ቤተክርስቲያን ጥግ ይዞ ያለ ማን ነው ታውቃላችሁ መንፈስ ቅዱስ ሲስተም ሞልቶናል ኮኔክሽን ሞልቶናል ምናምንም ሞልቶናል ታክቲኩ አለ የአገልግሎት ኤክስፒሪየንሱ አለ ፕሮግራም ማሞቁ አለ ሁሉ ነገር አለን አሁን ጥግ ላይ ነው ደግሞ ታውቃላችሁ መንፈስ ቅዱስ ሶ ሃምብል በጣም ሃምብል ነው ካልፈቀድንለት አይሰራም ካልፈቀድንለት አይመጣም እድሉን እስክንሰጠው መንፈስ ቅዱስ ጥግ ላይ ሆኖ እየጠበቀን ያለው ጥግ ላይ ሆኗል መንፈስ ቅዱስ ዞር አድርገነዋል እስካልፈቀድንለት ግን አይመጣም እስካልፈቀድንለት አይሰራም መድረኩን ካልሰጠነው አይመጣም ሰንቢት ካላደረግለት ሰው አይመጣም ና ካላልነው አይመጣም የኢትዮጵያ ቤተ ክርስቲያን መልእክቴ ይሄ ነው ወደ መንፈስ ቅዱስ እንመለስ ከዓመታት በፊት በኢትዮጵያ ቤተ ክርስቲያን ምን ነበራቸው ከመንፈስ ቅዱስ ውጭ እኮ ምንም አልነበረም አሁን እኮ ሁሉ አለ ማስታወቂያው አለ አዳራሹ አለ የፕሮግራም አሬንጅመንቱ አለ ባንዱ አለ ቆንጆ ሳውንድ ሲስተም አለ ሁሉ ነገር አለ ድሮ ምን ነበረ ምንም እኮ የለም ቤተ ክርስቲያን አንደርግራውንድ በገባች ጊዜ ምን ነበረ ቲቪ ቻናል የለ ሶሻል ሚዲያ የለ የፕሮግራም ማስታወቂያ የለ እንዲህ ግቡ እንደዛ ግቡ ኑ ውጡ የሚባል ነገር የለ ያላቸው አንድና አንድ ያስቀጠላቸው እውነት ያበዛቸው እውነት ተጽዕኖ አምጪ ያደረጋቸው ምንም አይደለም መንፈስ ቅዱስ ብቻ ነው ዛሬ ይቅርብን ሲስተም አፍንጫችን ይውጣ ታክቲክ ገንዘብ አይደለም ቁም ነገሩ ምንም አይደለም ቁም ነገሩ እግዚአብሔር እንደዚህ ብሎኛል በዚህ ዘመን የገጠመንን ታላቅ ተራራ የምናልፈው በጉልበትም አይደለም በችሎታም አይደለም በመንፈስ ቅዱስ ኃይል ብቻ ነው አያችሁ ጨዋ ነው መንፈስ ቅዱስ በግዳጅ አይመጣም ጨዋ ነው ጥጉን ይዞ ነው የሚኖረው ጥጉን ይዞ ስንፈቅድለት ነው የሚመጣው ቺ ቤተ ክርስቲያን ከዚህ በኋላ ኢየሱስን ወደሚያደምቀው እውነትን ብቻ ወደሚያወራው የአዲስ ኪዳን የመዳናችን ማህተብ ወደ ሆነው ወደ መንፈስ ቅዱስ እንመለሳለን እሱ ብቻውን ይሰራል እግዚአብሔር ባጭር ነገር ነው ያዘለኝ በመንፈሴ እንጂ ይህ ማለት ሌላ አማራጭ የለንም ማለት ነው እዚህ ያላችሁ አገልጋዮች ግዴላችሁ ፊታችን ወደ መንፈስ ቅዱስ እናዞር 120 የሚያሉት በኢየሩሳሌም የነበሩት ምን ነበረ ጸሎታቸው የነበረው እስቲ አንድና አንድ እኮ ነው ጸሎታቸው መንፈስ ቅዱስ እንዲመጣ ምክንያቱም መሄድ ያለው እሱ ከመጣ በኋላ እሱ ካልመጣ ጊዜ ቆጥራት ያረጇታል እንጂ የትም አይከድም ኢየሩሳሌም እንዳሉ ነው የሚያረጅ እሱ ሲመጣ ነው መሄድ የሚጀመረው እሱ ካልመጣ እንደዚህ ነው ጌታ ያላቸው ከኢየሩሳሌም እንዳትወጡ እንደተነሳ እኮ ምስክር ናቸው አላዩም ወይ አይተዋል ጌታ እንደተነሳ ተገለጠላቸው ተገልጦላቸዋል እጆቹን አላሳያቸው አሳይቷቸዋል የትንሳኤው ምስክር መሆን አይችሉ ይችላሉ ይሄንን የትንሳኤ ምስክርነት ስራ ይሄንን አገልግሎት ይሄንን ምስክርነት እሱ ካልመጣ እንዳትወጡ አርፋችሁ ቁጭ በሏል በር ዘግተው ለምን ተቀመጡ ምን ፈልገው መልእክት ስለሌላቸው ነው አይደለም ምስክር አይደሉም ናቸው ሂዱስ አልተባሉ ተብለዋል ምንድን ነው የሚጠብቁት ዋናውን ነገር ዋናው ካልመጣ እሱ ካልመጣ ጌታም እንደዚህ ብሏል እኔ መሄድበት አላማ እሱ እንዲመጣ እኔ ካለ ኮ እሱ አይመጣም ኢትዮጵያ ቤተ ክርስቲያን ትልቁን ነገር የረሳን ይመስለኛል ወደ ትልቁ እንመለስ ወደ መንፈስ ቅዱስ ሙላት እንመለስ መንፈስ ቅዱስን ወደ መፈለግ እንመለስ ወደ ጾም ጸሎት እንመለስ ና እንበለው ና በስራችን ና በመድረካችን ና በአገልግሎታችን ያላንተ ባዶ ነን ያላንተ አንችልም ያላንተ ሞገስ የለን ያላንተ መልእክታችን ግቡ ምን አይመጣም እኔ በቅርብ ዘመን አንድ ትውልድ አይቻለሁ ይላችሁ አዝ ኤ ፕሮፌት ኦፍ ጋድ ነው የምነግራችሁ ምስራቅ አፍሪካን
شيك ميادر غنا سايورا غنا ساينغر يمنفس قدوس مغنيت ابروت يهونه تولد በጣም ኮቴው እየተማይ ነው ያለው በቅርብ ዘመን እግዚአብሔር እንደዚህ ያረጋል አንድ ትውልድ ይመጣል ቴክኒክ የለው ታክቲክ የለው ገንዘባያ ፖስተራያ አድምቁኛይል የእግዚአብሔር ሰው በሉኛይል አንድ ትውልድ ይመጣል መንፈስ ቅዱስን ያዘ መንፈስ ቅዱስን የተሞላ ከመንፈስ ቅዱስ ጋር የሚሰራ እርሱን የሚሰማ በኢትዮጵያ ቤተክርስቲያን አንድ ትውልድ ኮቴውን እየሰማው ነው ያለው እናን ሰዎች እዚህ መካከል እንዳሉ አብናለሁ መንፈስ ቅዱስን የሚጠሙ ስለ መንፈስ ቅዱስ دوس يا مزاليو مين كبر علني على سواد منفس كدوس كارلكو ثارد علله بكربو على يا توم أمريكان أغل أشبوري ميبال ريفايفال ريفايفالون كاليلو شلي يتم يارغو موتان سلام مين نصب ثارل ريفايفالون كاليلو شلي ريفايفالو شلي يتم يارغو وراجو شيء تنبيت سلالة نعم سلاجو عندهم تنبيت على لون يعكرن كونجو كونجو سب كتر نالله نا عدلم وتو وتو عيلم طول علله تواتيده منهم نمي تاين عكريلم منهم غرغريلم منفسو جن زاوسد إني علاق ቴክኒካችን ይቅርብን ስማችን ይቅርብን ስማችን ይቅርብን ምን ይሰራል ስም ምን ይሰራል ገንዘብ እሱ የሌለበት አሁን አንዳንድ ሰው ምን ይላል መንፈስ ቅዱስና አትበሉት እሱ ከእናንተ መካከላል ይለናል አትጠበቃም ኤኮ የሚያሳየው ነው መጣማቴን ነው እግዚአብሔር ደግሞ መልስ ያለው ለጥማት እርካታ ያለው ከጥም በኋላ አይ እርካታዬን ምገልጥበት እንጂ መንፈስ ቅዱስ አይ አልመጣም ብሎኝ አይደል ጫዋ ነው እሱ በእኔ እንዲሰራ ስፈልግ ና አለዋል እሰጣዋለሁ ሰሚ ታረጋለሁ ራሴ በመንፈሱ ይሄንን ተራራ እናልፈዋለን ወንጌል ይቀጥላል ሪቫይቫል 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 በዚህ ምድር ይደገማል መንፈስ ቅዱስ አብሮን ይሰራል ኢየሱስ ብቻ ተጀምሮ እስከሚያልቅ ርዕሱ እሱ ብቻ ይሆናል ለጌታ ክብር ለልታ ጭብጨባ